ጤና ይስጥልኝ ተመልካቾቼ። ዛሬ ሽላችሁ የቀረብኩት ሩዝ በዶሮ ስጋና በአተር አሰራር ነው። አሰራሩን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረግም አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ሩዙን ለመስራት የሚያስፈልገን ነጭ ሽንኩርት፣ ዘይት፣ ሩዝ፣ የዶሮ ስጋ፣ እርድ፣ ጨው፣ ቁንዶ በርበሬ፣ ከሙንና ደረቁ ፐርስሊ ናቸው። በደረቁ ፋንታ ፍሬሹን ፐርስሊ መጠቀም እንችላለን። በድስት ውስጥ 2 ሾርባ ማንኪያ የሚያህል ዘይት አለኝ። ዘይቱ በደንብ ሲገልልኝ የዶሮን ስጋ አስገባና ጠብሰዋለሁ። የዶሮውን ስጋ በጠበስኩበት ድስት ላይ ነጭ ሽንኩርቱን አስገባና አቁላለዋለሁ። ዘይት አደርግበታለሁ። ዘይቱ ስላነሰው የተወሰነ ዘይት ጨምሬበታለሁ። ትንሽ እርድ ለከለር አስቀባለሁ። እርዱን ካልፈለግንም አለማስቀባትም ይቻላል። ታጥቦ የተዘጋጀ 2 ኩባያ ሩዝ አለኝ። እሱን አስገባና ምንም ውሃ ሳላስገባ ከነጭ ሽንኩርትና ዘይቱ ጋር ጥብስ አደርጋለሁ።
ሩዙን ምንም ውሃ ሳላስገባ ለአራት ደቂቃ ያህል ከዘይቱ ጋር እንደዚህ ጥብስ አድርጌዋለሁ። አሁን ደግሞ አራት ኩባያ ውሃ አስገባለሁ። አንድ ሻይ ማንኪያ ጨው፣ ግማሽ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሻይ ማንኪያ ከሙን አስገባለሁ። ደረቁን ፐርስሊ አስገባለሁ። ፍራሹም ካለን እሱንም ማስገባት እንችላለን። ሩዙ ውሃውን መጥቶ ከመጨረሱ በፊት የዶሮውን ስጋና አንድ ኩባያ ፍሮዝን አተር አስገባና እሳቱን ቀንሼ ለ20 ደቂቃ እስቲም ሆኖ እንዲበስል አድርጌዋለሁ። የዶሮውን ስጋ ከፈለጋችሁ ከሩዙ ጋር ማስገባት ይቻላል። መጀመሪያ ውሃ ስንከልስ እዛ ላይ ማስገባት እንችላለን፣ ወይም በዚህ መልኩ መስራት እንችላለን። በጣም ቆንጆ ሩዝ ነው የሆነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ይሄን ይመስላል ምርጥ ሩዝ በዶሮ ስጋና በፍሮዝን አተር አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።